ሰላም እንዴት ናችሁ? በመላው ዓለም የምትኖሩ ቅዱሳን እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። በዚህ ዓመት እንግዲህ እግዚአብሔር በብዙ እርዳታ በብዙ ቸርነት ጠብቆ እዚህ ደርሰናል። በሚቀጥለው ዓመታችን ላይ ደግሞ አሁን በፊት ለፊታችሁ ትንቢታዊ የሆነ አዋጅ ላውጅ ቀርብ ያለው እንደ ቤተ ክርስቲያን እንደ ሀገር የተቀበልነውን ትንቢታዊ አዋጅ በእናንተም ዘንድ ለመናገር በፊታችሁ ቀርብ ያለው። ጌታ ኢየሱስ የተባረከ ይሁን። እንግዲህ 2017 ዓመተ ምህረት በመጽሐፍ ቅዱሳችን በዕብራውያን ምዕራፍ 11 ከቁጥር 29 ጀምሮ እንደሚናገር በደረቅ ምድር እንደሚያርፍ በኤርትራ ባህር በእምነት ተሻገሩ፣ የግብጽ ሰዎች ግን ሲሞክሩ ተዋጡ ብሎ ይናገራል። 2017 ዓመተ ምህረት የመሻገር ዓመታችን ከተለያየ ሁኔታ ውስጥ ወጥተን የምንሻገርበት፣ ከድህነት ወደ በረከት የምንሻገርበት፣ ከለቅሶ ወደ ደስታ የምንሻገርበት፣ ከሐዘን ወደ ሳቅ የምንሻገርበት፣ ከማጣት ወደ ማግኘት የምንሻገርበት፣ እንዲሁም ሀገራችን ኢትዮጵያ ካለችበት ከማንኛውም ነገር ውስጥ ወጥታ የምትሻገርበት ዓመት ነው። በዕብራውያን ምዕራፍ 11 ቁጥር 29 ላይ በደረቅ ምድር እንደሚያልፍ በኤርትራ ባህር በእምነት ተሻገሩ ብሎ ይናገራል። መሻገር ትልልቅ የሆኑ ቻሌንጆች አሉት። ዝም ብሎ መሻገር የለም። አንድ ሰው በሕይወቱ ላይ አንድ የሽግግርን ወቅት አንድ ሽግግርን ሲፈልግ ዝም ብሎ ላይሻገር ይችላል። ምክንያቱም ደግሞ ከተባለ ለውጥ በመሰረቱ በአስቸጋሪ ሁኔታ ውስጥም ጭምር ስለሆነ ነው። የሚሻገር ሰው በተለያየ ፈተና ውስጥ ያልፋል፣ በተለያየ መከራ ውስጥ ያልፋል። መሻገር ደግሞ የተሻለ ነገርን ለመቀበል ነው። አንድ ሰው መሻገር ውስጥ ሲገባ የተሻለ ነገርን ፍለጋ ነው አስቦ የሚሻገረው። ለምሳሌ አንድ ሰው ከአንድ ሀገር ወደ ሌላ ሀገር ሲሻገር፣ ከአንድ ድንበር ወደ ሌላ ድንበር ሲገባ፣ ስደተኛ ሆኖ ሲሰደድ፣ በተለያየ መንገድ ውስጥ ሲያልፍ የተሻለን ነገር ኤክስፔክት አድርጎ ነው። ከአፍሪካ ወደ አውሮፓ፣ ወደ አሜሪካ፣ ወደ ተለያየ ሀገር ሲሻገር የተሻለን ነገር ጠብቆ ነው። ስለዚህ እስራኤል በደረቅ ምድር እንዲሻገር ያደረገው የነበረበት ሁኔታ አመቺ ስላልሆነ የተሻለ ሁኔታን እግዚአብሔር ሊሰጠው ስለፈለገ ነው። እዛ ነው ጌታ ኢየሱስ ደቀ መዛሙርቱን ወደ ማዶ እንሻገር ብሎ ደቀ መዛሙርቱ እንዲሻገሩ ሲያደርጋቸው በመጽሐፍ ቅዱሳችን ውስጥ እንመለከታለን። እመኑ፣ ይህንን ቪዲዮ እየተመለከታችሁ እግዚአብሔር አምላክ አይታችሁ ወደማታውቁት፣ እግዚአብሔር አምላክ እጃችሁ ላይ ገብቶ ቆጥራችሁ ወደማታውቁት፣ ዳስሳችሁ ወደማታውቁት፣ ሁሌ ወደምትመኙበት፣ ሁሌ ሀሳብ ወደሆነባችሁ ጉዳይ፣ ወደዛ ጉዳይ ላይ እግዚአብሔር በተአምራት ያሻግራል። እግዚአብሔር በድንቅ አደራረጉ ያሻግራችኋል። እግዚአብሔር በድንቅ አካሄዱ ያሻግራችኋል። እግዚአብሔር አምላክ ተአምራትን ያደርጋል። ኢየሱስ ያድናል። መሻገር ሲሆን ምንድን ነው የሚሆነው በሕይወታችን ላይ? የመጀመሪያው ነገር መሻገር ሲሆን በሕይወታችን ላይ መሻገር ሲሆን እግዚአብሔር መንገዱን ያሳያል። የምንሻገረው ዝም ብለን አይደለም። መንገድ አለው እግዚአብሔር። ያ መንገድ ግን በጣም የተመቻቸ የተደላደለ፣ ያ መንገድ ግን በጣም የተስተካከለ ላይሆን ይችላል። አባጣ ሊሆን ይችላል። ጎርባጣ ሊሆን ይችላል። ማግኘት ሊኖርበት ይችላል። ማጣት ሊኖርበት ይችላል። ማዘን ሊኖር ይችላል። መደሰት ሊኖር ይችላል። ግን መሻገር አለ። ለዛ ነው ከግብፅ አውጥቷቸው እስራኤልን ሲመራቸው ቀን ቀን በደመና ሌሊት ሌሊት በእሳት አምድ ሲመራቸው እግዚአብሔር አምላክ መንገዳቸው እንደጠበቁት አልሆነላቸውም። እስኪመራቸው ድረስ፣ ወደ ግብፅ መመኘት እስኪሞክሩ ድረስ፣ በበሽታ በረሃብ እስኪርባቸው ድረስ፣ መናን ከሰማይ እስኪያወርድ ድረስ፣ ውሃ ጠምቷቸው ውሃ ከአለት አፍልቆ እስኪያጠጣቸው ድረስ የተለያየ ቻሌንጅ ገብተዋል። የተለያየ መከራ ውስጥ ገብተዋል። መንገዱን ግን እግዚአብሔር አዘጋ። ስለዚህ በ2017 ወደምትሻገሩበት ምዕራፍ ራሱ እግዚአብሔር መንገዱን ያሳያችኋል፣ አቅጣጫውን ያሳያችኋል። በቢዝነሳችሁ ቢሆን መስራት ያለባችሁን ቢዝነስ፣ ማድረግ ያለባችሁን ነገር ሁሉ፣ በአገልግሎት ቢሆን በአቅጣጫው፣ በጤንነት ቢሆን መፈወስ ባለባችሁ፣ በሁሉም አቅጣጫ ላይ እግዚአብሔር አምላክ መንገድን ያሳያችኋል። ሌላው መሻገር ሲሆን እንድንጸና ያደርገናል። እንድንቆም ያደርገናል። መሻገር መጽናት ያስፈልገዋል። አልጋ በአልጋ የሚሆን ጉዳይ አይደለም። ሽግግር ሲሆን ነውጦች ይኖራሉ። ሽግግር ሲባል፣ የሽግግር መንግስት ሲባል፣ የሆነ ነገር ሲባል እኮ ዝም ብሎ የሚሆን አይደለም። ደም ሊፈስ ይችላል። ጦርነት ሊኖር ይችላል። ብዙ ሰዎች ሊጎዱ ይችላሉ። ምድረ በዳ ሊሆን ይችላል።
በገንዘብ መቸገር ሊሆን ይችላል፣ ብዙ ነገር ሊኖር ይችላል። ግን በዛ ውስጥ መጽናት የኛ ድርሻ። ለምን ካልጸናን አንሻገርማ። ለዛ ነው እግዚአብሔር እንድንጸና የሚፈልገው። ወደ ማዶ ለመሻገር፣ ወደ ተሻለ ነገር ውስጥ ለመሻገር የሚያጋጥመን ነገር ሁሉ የጽናት እንዲሆን፣ የሚያጋጥመን ነገር ሁሉ የብርታት እንዲሆን ያደርጋል። ኢየሱስ ያደናል። ስለዚህ ትሻገራላችሁ፣ ትጸናላችሁ። ያጸናችኋል። ቢዝነሳችሁን ያጸናዋል። አገልግሎታችሁን ያጸናዋል። ፋይናንሳችሁን ያጸናዋል። ጤንነታችሁንም ያጸናዋል። እግዚአብሔር አምላክ ጽናትን በሕይወታችሁ ላይ ያደርጋል። ገባ ወጣ የሆነባችሁ፣ ማግኘት ማጣት የሆነባችሁ፣ ቻሌንጅ የሆነባችሁ ነገር ሁሉ ይጸናል። ደግርግዳ ሆኖ እንደጸና ሲረግጡት ደረቅ መሬት እንደሆነ በደረቅ ይላል። ደረቅ ግን ነበረ ወይ? አይደለም። ውሃ ነበረ፣ ባህር ነበረ፣ የሚያሰጥም ነበር፣ ጠላቶች ነበሩ፣ ግብፅ ነበረች፣ የግብፅ ሰራዊቶች ነበሩ፣ ፈርዖን ነበረ። ፈርዖን እነሱን ማስጨነቅ ነበር ስራ። ከተሻገሩ በኋላም እኮ ለመሻገር ባሰበ ጊዜ ጠላቶቻቸው የግብፅ ሰዎች ሲሞክሩ ይልና ተዋጡ ይላል። ሰይጣንን የሚፈልጓችሁን አስጥሞ እናንተን ግን ያሻግራል። ዳግም ወደ ህይወታችሁ እንዳይመጡ መከራ፣ ችግር፣ ንጣት፣ ግርጣት፣ ማጣት እንዳይከተሏችሁ፣ ስቃይ እንዳይከተላችሁ፣ ጦርነት እንዳይከተላችሁ አድርጎ እነሱን ከልክሎ እናንተን ግን በደረቅ ምድር ያሻግራችኋል። ሲረግጡት ውሃ አይደለም፣ ሲረግጡት ደረቅ ነው። ለካ ኤርትራ ባህር ሲረገጥ ባህር አይደለም፣ ሲረገጥ ለካ መሬት ነው። ስለዚህ እግዚአብሔር እንድትጸኑ ያደርጋችኋል። ሌላኛው ምስክር ያደርጋችኋል። የተሻገረ ሰው ምስክርነት አለው። ህይወቱ ይመሰክራል። የሚደረግለት ነገር ይመሰክራል። የሚሆንለት ነገር ይመሰክራል። በመሻገር ውስጥ ትልቅ በረከት፣ በመሻገር ውስጥ ትልቅ ድል አለ። የህይወት ምስክርነት አለ። ህይወታችሁ ያስታውቃል። የተሻገረ ሰው ያስታውቅበታል። ያስታውቅበታል በህይወቱ ላይ የሚሆን ነገር፣ በጤንነቱ ላይ የሚሆን ነገር፣ በመግባት መውጣቱ ላይ የሚሆን ነገር ያስታውቅበታል። እግዚአብሔር አምላክ ህይወታችሁን ለምስክርነት ያደርገዋል። እግዚአብሔር አምላክ ህይወታችሁን ለተአምራት ያደርገዋል። ስለዚህ ትንቢተ አዋጅ አውጃለሁ። በ2017 መሻገር ይሆናል። ከድህነት ወደ በረከት፣ ከበሽታ ወደ ጤንነት። ኢየሱስ ጌታ ነው። ከሰላም ማጣት ወደ ሰላም ማግኘት። ከጠላቶቻችሁ እግዚአብሔር ያሳረፋችሁ። ያላገኛችሁት ስትሻገሩ ያላገኛችሁትን ነገር ታገኛላችሁ። ለአንዳንዶቻችሁ መለኮታዊ ተአምራት እግዚአብሔር ሲያደርጋሉ፣ እጆቻችሁ ላይ ቁልፍ ሲገባ ያለው የበረከት ቁልፍ፣ የመኪና ቁልፍ፣ የቤት ቁልፍ እግዚአብሔር እጃችሁ ላይ ሲያስገባ ያለው ሲያሳርፋችሁ ያለው እግዚአብሔር ከተሻገራችሁ በኋላ አይታችሁ የማታውቁትን ነገር እንድታዩ ስለሚፈልግ እግዚአብሔር ያሻግራችሁ። ኢየሱስ ለዘላለም ያድናል። በመሻገር ውስጥ ያልታየ ነገር አለ፣ እሱ ይታያል። ሰው ራሱ በምድራዊ ሲስተም ከአንድ ሀገር እኮ ወደ ተሻለ ሀገር ሲሄድ አይቶት የማያውቀውን ጉዳይ ለማየት ነው። አይቶት የማያውቀውን የኑሮስ አኗኗር፣ አይቶት የማያውቀውን የአመጋገብ አመጋገብ፣ አይቶት የማያውቀውን የህይወት ስታይል ማየት ስለሚፈልግ እኮ ሀገር የሚቀይረው የሚሰደደው የተለያየ ቦታ ላይ የሚሆን። እግዚአብሔር አምላክ በተአምራቱ ያስደንቃችኋል። በጌታ በኢየሱስ ስም እጃችሁን እስክሪኑ ላይ አድርጉና ከኔ ጋር ጸልዩ። በዚህ በዩቲዩብ በፌስቡክ የምትከታተሉ በኢየሱስ ክርስቶስ ስም እግዚአብሔር ያሻግራችኋል። እግዚአብሔር ያሻግራችኋል። ወደ ተሻለው ወደ በረከቱ እግዚአብሔር ወደሚወደው ጉዳይ ያሻግራችኋል። በጌታ በኢየሱስ ስም ባረኳችሁ። መንፈስ ቅዱስ ተአምራትን አደረገ። እንዳትሻገሩ የሚጎትታችሁ ወደ ኋላ የሚያስቀራችሁ ጠላት የሆነባችሁ ጉዳይ ከእናንተ ጋር በኢየሱስም አይቀጥልም። በኢየሱስም አይቀጥልም። ድህነት ቢሆን አይቀጥልም። መከራ ቢሆን አይቀጥልም። ማጣት ቢሆን አይቀጥልም። በናዝሬቱ ጌታዬ በኢየሱስም ጸለይኩኝ። በኢየሱስም አሜን። እግዚአብሔር ተአምራትን ያደርጋል። የመሻገር ዓመታችን ነው።